ፈልግ። ስሜ የርሰው መዋሃኝ ይባላለሁ። የስራ ድርሻዬ የግብርና ባለሙያ ነኝ። በእነራታ ቀበሌ አሁን የምንገኘው በጎዛመን ወረዳ እንደተባለው በእነራታ ቀበሌ በአቶ የኔው አለማየሁ ማሳ ላይ ነው የምንገኘው። የምናየው በዛሬው ዕለት በአሲዳማ አፈር ላይ ያሉትን ለውጦች ከዚህ ቀደም በእሱ ማሳ ላይ የተሰሩ ስራዎች አሉ። በእሱ ማሳ ላይ ያሉትን ለውጦች ለማየት ነው እዚህ የምንገኘው። እንደምን ዋልህ አቶ የኔው? ሰላም ነው? ሰላም ነው? ስራ እንዴት ነው? አቶ የኔው እንግዲህ ዛሬ በእሱ ማሳ ላይ ለመገኘት የፈለግ ነው። በአሲዳማ አፈር ላይ በቀበሌያችን ላይ የተሻለ ስራ ተሰርቷል። በተለይም የአፈር ናሙና ወረዳ ላይ ተልኮ ናሙናው መጥቶልን ላይም ጨምረው የተሻለ ለውጥ መጥቷል። ይህንን ለውጥ ለሌሎች አርሶ አደሮች እንዲያስተላልፉልኝ ፈቃደኛ ነዎት? ጋሽር ሰው፣ ይሄ መልካም ስራ እኮ ተሞክሮ የሚጠቅም ለሀገር ስለሆነ በጣም እኔ ፈቃደኛ ነኝ። ለምን ሌላ እንኳን ሀገሬ ላይ ሌላ ቀበሌ ሄጄም ማስተማር እችላለሁ። በቃ አመሰግናለሁ አቶ የኔው። ባጭሩ እንግዲህ በቅደም ተከተል ያሉትን ስራዎች ያሳዩን። እንድጥማድ መሬት ነበረች። በቃ ስንዴን ብዘራ ጤፍን ብዘራ እንግዱ አላበቅልልኝ አለ እና ለግብርና ባለሙያ ሳማክራቸው የኖራ አጠቃቀም ጨምረህ ብትጠቀም ይሻላል ሲሉኝ፣ በቃ እኔ ይሄ ከሆነ እንግዲህ እንዴት አድርጌ ነው ኖራውን የምጠቀም ስላቸው፣ የአፈር ላሙና ከዘጠኝ ቦታ ላይ ታመጣልህ ሲሉኝ፣ ልክ እንዴት አድርጌ እንደማመጣ ጠየኳቸው። ያንን ከዘጠኝ ቦታ ላይ ያምጣልኝ። ያንን ከዘጠኝ ቦታ ላይ በመሳሪያው ቆፈርኩና ወሰድኩኝ። በቃ ያን እንደዚህ ያደረግኩኝ በደንብ አድርጌ አምጥቼ ስጠቀም ለውጥ ከፍተኛ ምርት አገኘሁ። ከመጀመሪያ ጀምረው ያወሳሰዱ ነግረውናል። ይህን ናሙና ሲወስዱ የሚያስፈልጉት መሳሪያዎች ምን ምን ናቸው? መጀመሪያ አካፋ ያስፈልጋል። አካፋ መጀመሪያ ከላይ ገሽልጦ ቆሻሻውን ጎርፍ ምን ያመጣውን ለመክላት በዚህ አካፋ ይከላል። ማንኛውም አካፋ ነው የሚሆነው? አይ አካፋው ንጽህ ነው መጠበቅ አለበት። ዝም ብሎ አፈር ሲቆፈርበት ሳይሆን ተጠርጎ ቢታጠብ ቢቻል ታጥቦ። ቀጥሎ ደግሞ ያው ምሳር፣ በዚች ምሳር መቆፈሪያ ትይዝና 20 ሳንቲሜትር ያና ከከለህበት ላይ ጥልቀት ትቆፍራል። ጥልቀት ትቆፍርና ልክ ከዚያ በእጅ ሳትነካ በምሳሪት እዚያው በምሳሪት እንደዚች እያፈስክ እዚህ ማዳበሪያው ላይ ታደርጋለህ። እዚህኛው ማዳበሪያው ላይ የተቆፈረውን ልክ ከዘጠኝ ቦታ ላይ ስጨርስ እዚህ ማዳበሪያው ላይ ካጠራቀምክ በኋላ አደበላልቀህ በእጅ ሳትነካ በዚያው በማዳበሪያው እንዲህ ብለህ በዚህ ፌስታል አንድ ያንተን ስም አንድ የመሬቱን ስም ትጽፍና ትከትና ይችን ቋጥረህ ለባለሙያ ታስረክባል። አዎ ለወረዳ ይላካል። አቶ የኔው አሁን ያሳዩኝን መሳሪያ ተጠቅመው ናሙና አወሳሰዱን በቅደም ተከተል ብናየው፣ አሁን የመጀመሪያው ድንበር ይሄ ነው። ከዚህ ከድንበሩ በልማን በምን አፈር እንዳይደባለቅ ሁለት እርምጃ እዚህ ድረስ ገባ ትልና እዚች ላይ አፈሯን ነው ከላይ ይሄ አረም ምናምን የተደረገበት ቆሻሻ የተደረገውን በአካፋ እንደዚህ ትልጥና ትከላለህ። ለምንድን ነው የሚከለው? ይሄኛው እንትኑ ላይ ከላይ ያሉት ለሙ አፈር ራሱ አረም ምናምን የተደረገበት እንዲከላ ከላይ የሰብር ቅሬቶችና ለሙ አፈር እንዳይሄድ ማለት ነው። ካፋው ተከላ በኋላ ይሄንን እንደዚህ አድርገህ 20 ሳንቲሜትር ተቆፍርና 20 ሳንቲም መሆኑን እንደዚህ በእጅ እንዳትነካ አድርገህ እንደዚህ በእጅ ከለካ በኋላ ይችን ትንሽ ቀርቷ ታንቋል። አሁን ይች ሞላይ ማለት ነው። 20 ሴንቲሜትር ማለት ነው። ይች ከሞላይ በኋላ ይህን የቆፈርከውን አፈር ቀስ ብለህ ስፋቱ ይሄ ነው የሚበቃው። ስፋቱ ትንሽ ማስፋትም ትችላለህ። ጥልቀቱ ብቻ ነው እጭ አው በአካፋ እንድች አርገህ በእጅ ሳትነካ ላይኛውን አፈር ማናደርግበት ምክንያት ምንድን ነው? ላይኛው አንደኛ የእንትኑ የማሳው ለሙ አፈር ነው። አዎ መሬት አሲዱ የሚገኝ ወደ ስር ያለው ነው ያለው ነው። ይሄ ላይኛው አረም የተደረገበት ሊሆን ይችላል። ኮምፐስ ምናምን ያገኘው ሊሆን ይችላል። እንትኑ ሊለይ አይችልም። አዎ አሁን ይኸው 5 ሜትር 1
ሁለት ሶስት አራት አምስት እዚህ ላይ ስደርስ እንደዚያው እንደመጀመሪያው ጣካፋ ተለጥና ይሄን ትቆፍርና ይሄን ከጨረስክ በኋላ ያው ቅድም እንዳሳየውህ ትቆፍራለህ። ይሄን ተቆፈርክ በኋላ 20 ሳንቲም መሆኑን አው ጥልቀት ትለካና ይሄን እንደዚህ ትንሽ ቀርቶታን ቆይ አይው አሁን በቅድሙ ልክ ሆኗል። በቃ ይሄ ከሆነ ይሄንን የቆፈርከውን አፈር ባካፋ ታወጣና እዚህ ላይ ታረግና ቀጥለህ ደግሞ አሁንም 5 ሜትር ወደዚያው ትሄዳለህ። 1 2 3 4 5 5 ስደርስ ደግሞ እንደዚህው እንደ ቅድሙ ያው ተመሳሳይ ነው። እንደዚህ ትልጥና ይሄንን ተቆፍርና ይሄንን ጥልቀቱ አሁንም እንደ ቅድሙ በስንዝር ትለካና አው በእጅ ሳት ነካ 20 ሳንቲም እንደዚህ መንትን ብለህ ይችን ተቆፈርክ በኋላ ይችን እዚያው ተጠንቅቀህ እንደዚህ አድርገህ ታደርጋለህ። እሺ፣ ሰያፍ የምንወስድበት ምክንያቱ ምን? ሰያፍ ለመውሰድ ያስፈለገበት ምክንያት ምንድነው? አቶ የኔው ከዛ ጀመር አሁን ሰያፍ ወደ ሌላኛው ሳይድ አቅጣጫ ልንሄድ ነው። ለምንድን ነው ይሄ አንድ ነገር የሚጠቅም ምንድነው? አሁን በአንድ በኩል መሬቱ ከላይ ስተታይ ለም ሊሆን ይችላል። ስለዚህ መሬቱ እንዲቀላቀል ወካይ አማካኝ እንዲወጣል። አዎ አማካኝ እንዲወጣልህ ነው እንጂ በአንድ በኩል አሁን ለምሳሌ ወፍራም በለም በዳር ብትሄድ የዚያኛው ጎርፍ ያመጣውና እንትኑ እኩል ላይ መጣልህ ይችላል። ይሄ ከሆነ ግን እንትን ይለላ። አሁንም እንደ መጀመሪያው እዚያው 5 ሜትር 1 2 3 4 5 እንደዚህ ነው። ደግሞ እዚያው ላይ ተቆፍርና እንደዚህ ላይ ተከላና ይሄን ጥልቀት 20 ሳንቲም መሆኑ ያው እንደዚያው እንደመጀመሪያው ደግሞ አው በእጅ ሳትነካ በእንጨት እንደዚህ ትለካና በእጅ ማይነካበት ምክንያቱ ምንድነው? አቶ በእጅ አሽንትን አሽርላስ ሲገባ ያው የእጃችን ስለሚቀይረው እጃችን እዚያ ላይ እንትኑ አፈሩ ላሙና እጃችን ሲነካ አይወጣም። ላብራቶሪ ላይ አሻራችን እንትን ስለሌለ አሻራችን እጃችን ያለው እንትን እዛ ውጤታችንን ያበላሽዋል አይወጣም። አሁን ደግሞ እንደዚያው እንደዚህኛው አምስተኛ የትን እንትንላለን እንሰፍራለን። 1 2 3 4 5 አምስተኛ የት እዚህ ላይ እንቆፍርና እንደ ቀደመኛው እንሰራለን። ከዚያ ይሄ ከሄደ በኋላ በቃ የዚህ መሬት ዝም ብሎ ሙት ዝም ብሎ ጨጨር የማያበቅል ሆነውን በቃ እንደዚህ አድርገህ አስመርምረህ ስንት ኩንታል እንደሚያስፈልግ ላሙ እንትኑ ላሙ ነው ራሱ ይሄን ያህል ኩንታል ጨምርበት ብሎ ከዚህ ቀደም ምንድን ነው ዘርተውት የነበር? ከዚህ ቀደም ራሱ እንግድ ወንቢ ብሎ የነበረ አሁን ያው ስንዴ እያበቀለ ነው። ይሄን ተጠረክ በኋላ ስንዴ እያበቀለ ጤፍ እያበቀለ ነው። አሁንም ውጤታማ ሆነ። አሁንም ያው እንደዚህ ሆነ እንደዚህ ታደርግና በእጅ አሁንም እንትን ሳትለክ ይችን 20 ሳንቲም 20 ሳንቲም ሁሉም ላይ ናት። ከዚያ ይችን የቆፈርካትን አፈር እንደዚህ ታደርጋል። እንግዲህ ይሄን አምስተኛውን ስንሞላ ደግሞ በስተዚህኛው ገዝም ቅድም ከዚያኛው ዳር መጥተናል። በዚህኛው ገዝም ደግሞ ከዚህ እንደዚህ ተነስተን በዚህ በቃ አቋርጠን ደግሞ ወደዚያኛው ጫፍ ደግሞ እንደዚህ አራት እንቆፍራለን። አይ ይሄንን ከዛኛው ድንበር ላይ ተነስተን እዚያኛው ራስ ይላል። አዎ መስቀለኛ ዘጠነኛው የሚሞላ ዘጠነኛ ይት መሀል በቃ ትመጣልሃለች። በቃ እንደዚህ አምጥተን አሁንም ቅድም እንዳሳየውህ ከዚህኛው ይሄው ይሄ ድንበሬ ነው። ከዚህ ላይ ትይዝና 2 ሜትር 1 2 አረግና 2 ሜትር ገባ ትላለ ተዳሩ ገባ ትልና ቅድም እንዳሳየው እንደ መጀመሪያው ይሄን ከላይ ትከላለ። ይሄንን ከከላ በኋላ በመቆፈሪያ ይት ጥልቀቱ አሁንም እንደዚህው በእጅ ሳት እንትን ሳት ለከ በዚች በስንዝር ትለካና ይችን መሙላቷን ቸክ ካረክ በኋላ በቃ ቀርጧታን ያው አሁን ሞላች። አዎ ከዚያ ይችን የቆፈርካትን በእጅ ሳት ነካ እዚች ላይ ይዘው አሁንም ደግሞ ይኸው እንደ ቅድሞ 5 ሜትር 1 2 3 4 5 5 ስደርስ እዚያው ላይ በዚያችው አቅጣጫህን ሳትቀይር
እስኪ እንደዚህ ተለጥና ከዛ በመቆፈሪያው እንደዚህ በእጅ ሳትለካ በስንዝር እንደዚህ ታድርገህ በ20 ሳንቲሜትር ይቺ 20 ሳንቲሜትር ናት አሁን ወላይ ይሄን ትቆፍርና እዚሁ ላይ ሁሉም አንድ ላይ ነው የሚደረግ። የዚህኛው አቅጣጫም የዚህኛው አቅጣጫ አዎ አንድ ላይ ይቀላል። እሺ ይሄ ዘጠነኛው አሁን 5 ሜትር እዚህ ላይ ደርሷን ይሄ ዘጠነኛው ነው። እንደዚህ ያው ተለጣለህ ይሄን ታደርክ ከላይ አፈሩን ተከላ በኋላ እንደመጀመሪያው ትቆፍራለህ በስፋት። ዘጠኝ ናሙና መውሰድ ያስፈልግበት ምክንያት ምን አራት ብናደርግ ምን እንትን ይላል? አይ ምን ጊዜም ከዚያና ከዚያ ወደዚህ ከዚያ ወደዚህ ስናደርግ አምስተኛይት መሀል ላይ ተቀራለች ማለት ነው። ውጤቱን ለውጤቱ ከፍተኛ ውጤት ለማምጣት ነው አሁን አፈሩ እንዲቀላቀል ያለንን ውጤት ዘጠኝ ከምናደርገው እንትን አራት ከምናደርገው ዘጠኝ ብናደርገው የተሻለ ውጤት እንድናገኝ ነው የሚያገለግለው ማለት ነው። አዎ እሺ ቀጥል። ይሄኛውን እንጨርስ ዘጠነኛው ማለት ነው። አሁን ሜትሯ እንደዚህ ይኸው ሳይቺ ይኸው ስንዝር ናት። ስንዝር አትረሳም። የ20 ሳንቲሜትር እቺ ስትደርስለት ተቆፍርና ዘጠነኛውን ጨረስን። ከዚህ በኋላ ምንድን ነው የምናደርገው? አሁን ከዚህ በኋላ ያው ምን ታደርጋለህ? ይሄንን እንደዚህ በዚህ በምትኗ ጎለብ ጎለብ አድርገህ ይችን ትከላና ይችን እንደዚህ ለአራት እንደዚህ ትከፍልና ይሄ አጓለብክ ከላ ከዚያ በኋላ እስክሪቶ እያለሁ ይቼ የመሬቱ ስም የምትገልጽ ናት። እሺ ከዚህ ቀጥለን ከዚህ ቀጥለን ከዚያ አሁን አዎ ይችን አንዷን በዚህ በዚህ በእንትኗ ባ ወይም ባካፏ በዚህ በመቆፈሯ አንዷን አዎ ውጤቱ ትክክለኛው እንዲሆን ማለት ነው። አዎ ይችን እናደርግና ደግሞ እንደዚህ ነው ይሄንን እንቀላቅለዋለን። ደግሞ እንደዚህ ዝም ብለህ በእንትኑ በዚህ ውስጥ ማዳብረው በእጅ ሳትነካ ተቀላቅለው እንዲህ እንዲህ ታረው። ይሄንን ከዘጠኝ ቦታ ፈር እንግዲህ አቀላቅለን ከተት ይሄን ከጨረስን በኋላ አንዲትን አሁን እዚህ ውስጥ ይኸው ከትቻለሁ አንዷን ወረቀት። ሁለተኛይትን ደግሞ በዚህኛው በላይ ተከተተና በላይኛው በባዶ አፈር በሌለበት ከዚያ ይሄ ከተተን እንደዚህ ሆኖ ለወረዳ በቃ ባለሙያ ይሄዳል። ይሄች ላይኛዋን ለምንድን ነው የምትናደርጋት? ሁለት የምናደርግበት ምክንያት ነው። ምክንያቱ አፈር ሴት ነካት እንትን ብትል አንዷ ብትጠፋ አንዷ እንድትገኝ አፈር ውስጥ ያለው ላስቲክ ወረቀት ይሟሽሽ ውጨኛዋ ተጣዋቂ ትሆነናለች ማለት ነው። አሁን ይህንን ከዘጠኝ ቦታ ላሙናውን የአፈር ላሙናውን ወደ ወረዳ ከሰደድኩ በኋላ ልክ ከአስራ አምስት ቀን በኋላ ለአንድ ጥማድ መሬት 8 ኩንታል ኖራ እንደሚያስጀምር ውጤቱን ላኩልኝ። ውጤቱ ተላከልኝ። አዎ ያ ከተላከልኝ በኋላ ልክ መሬት ሄዳ ለሰለስኩ የምገዛበትን አሰናዳሁኝ። ይህን ካዘጋጀው በኋላ ልክ ምናምን እንግዶ የምናግብጦ የማያበቅል መሬት ስንዴ ራሱ ጥቅም ያገኘሁበት ያችን ሶስት ጊዜ እርሻ በተንሁና ሶስት ጊዜ ደግሞ አረስኩት። ከዘራው በኋላ ሶስት ጊዜ አረስኩት። ሶስት ጊዜ ካረስኩ በኋላ ማዳበሪያ ግብርና ባለው አጠቃቀም ተጠቀምኩኝ። ከዚያ ልክ በቃ ያን የመሬት አሲድ ሲያስተካክለው እህሉ ራሱ ከልቡ ነው ያፈራ። ድርቅ እንኳ ራሱ መቋቋም ጀመር። ላይሙን በሚጨምርበት ጊዜ ለአራት ከፋፈልኩት ብለሃል አቶ ይሁን። ለአራት መከፋፈሉ አገልግሎቱ ምንድን ነው? እዚያ ላይማ ምክንያቱ እጃችን አሁን አንድ ዘንዳ ሙሉ አንድ ዘንዳ ስስ እንዳይሆን መሬቶችን ለአራት ከፍሎ እነዚያም በኩንታል ሁለት ሁለቶችን እዚያም እዚያም ቁጭ ቁጭ አድርገ ከአንዷ ቢሰንፍብህ አንዷ ላይ እኩል ለማዳረስ ማለት ነው። አዎ እና እንደዚያ ካደረግኩ በኋላ ልክ ያኛው ውጤት ቢያንስ ቢያንስ ራሱ የአራት ኩንታል የአምስት ኩንታል ልዩነት ነው ያመጣ ከአንዷ ጥናት። በዛሬው ዕለት እንግዲህ ያየ ነው አቶ የነው አለማየሁ ማሳ ላይ ነው የሰሩልን ስራ። ከመሬታቸው ላይ የአሲዳማነቱን ለማወቅ ከዘጠኝ ቦታዎች ላይ ነው የወሰዱት። ከመጀመሪያ በሚነሱበት ሰዓት 2 ሜትር ገባሉ። መሬቱን የሚወክለው ከድንበረኛው ጋር ያለው በልማም የሚመጣውን አፈር ለም ስለሆነ ያኛውን ለመከላከል 2 ሜትር ገባሉ። ከዛ በየአምስት ሜትሩ በአንድ አቅጣጫ አምስት ቦታ ላይ ወሰድ፣ በአንዱ አቅጣጫ ማለት ነው ከአንድ ጎን
በሁለተኛው ጎን ደግሞ አራት ወሰድን። ሰያፍ ሆኖ መስቀለኛ ነው የሚሆነው። ይሄኛው በአጠቃላይ 9 ይሆናል። 9 የሚሆንበት ምክንያቱ ደግሞ ከማሳውን እኩል ወካይ ቦታ ለማግኘት የግድ ከ9 ቦታ ነው የወሰዱት። እነን ወስደው ወደ ወረዳ ከላኩ በኋላ ወረዳ በ15 ቀኑ በዚህ መሬት ላይ 8 ኩንታል ኖራ ይጨመርባታል ብሎ በላከላቸው መሰረት ከዘር በፊት ከአንድ ወር በፊት ቀደም ብለው 3 ጊዜ ካረሰለሱ በኋላ መሬቷን ለአራት ከፍለው ኖራውን አራት ቦታ ላይ አድርገው ያንን ከረጩ በኋላ ከባለፈው ምርታቸው በአራት ጭማሪ አግኝተዋል። እኔው እንግዲህ ዛሬ ጊዜዎትን ሰውተው እዚህ ቦታ ላይ ተገኝተው ሌሎች አርሶ አደሮች እንዲማሩ ስላደረጉልን በጣም እናመሰግናለን። በሉ ደህና ዋሉ።